ትግራይ በትግራይ ክልል የምግብ እርዳታ ስርቆት እየተጣራ ባለበት ወቅት በረሃብ የሚሞቱ ሰዎች ቁጥር እየጨመረ ይገኛል የቀጠለው የሰብዊ እርዳታ መቋረጥ ለችግሩም ሰበብ ሆኗል በትግራይ ክልል ሲደረግ የቆየው የሰባዊ እርዳታ እንዲቋረጥ ምክንያት የሆነው የምግብ እርዳታ ስር ለማጣራት ከፍተኛ ጥረት እያደረጉ ባሉበት ወቅት በረሃብ የሚሞቱ ሰዎች ቁጥር እያሻቅበ መምጣቱን የክልሉ ኃላፊዎች ገልጸዋል የሰሜን ምዕራብ ትግራይ ዞን ጊዜ አስተዳዳሪ አቶ ተክላይ ገብረ በዞኑ ባለፉት ሶስት ወራት ውስጥ ከ27 በላይ ሰዎች በረሃብ መሞታቸውን ለአዲስ ስታንዳርድ ዘግበዋል ከእነዚህ ውስጥም አንድ መቶ የሚሆኑት የሞቱበት ከተማ ሲጣራም ሽረ አሰገድ እንዳባጉነም እናም። ዳኢሮ የተፈናቀሉ መጠለያ ውስጥ ሲሆን የተቀሩት ደግሞ በዞኑ ገጠራማ አካባቢዎች መሆናቸውን ገልጸዋል ነገሮች ይበልጥ እየከፉ ነው ሰዎች በየቀኑ እየሞቱ ነው ያሉት ተክላይ ወደ እንዳባጉና የመጡ በሾች የሚቆጠሩ አዲስ ተፈናቃዮች አስቸኳይ የምግብ እርዳታ እንደሚያስፈልጋቸውም ገልጸዋል በአቶ ጌታቸው ረዳ የሚመራው ጊዜው አስተዳደር ከዞንና ወረዳዎች የተውጣጡ የህብረተሰብ ክፍሎችና የስራ አመራሮች ውይይት ሳያካሄዱ የተነሱ አንኳር ሀሳቦች አንደኛ የፕሪቶሪያው ስምምነት በተለይ ለትግራይ አሁን አጋጥሞ ያለው አስከፊ ችግር ለመላቀቅ ከማንኛውም በላይ ከመተግበር ውጭ ሌላ አማራጭ የለም ተብሏል ሁለተኛው በመድረኩ ከተነሱ ጥያቄዎች ውስጥ ጌታቸው ለአማራ ህዝብ አድቫንቴጅ ነው የምትጠብቅለት ቃል በቃል አይደለም ተብሏል ሶስተኛ ጌታቸው ረዳም ሲመልስ እኔ ፕሪቶሪያ ሲሄድ የትግራይ ህዝብን ጥቅም ባስከበር መልኩ ሚሽን ዤ እስኪሄድኩ ድረስ አሁንም በትግራይ ፊት አረጋግጣለሁ ብሏል የተከፈለው መስዋዕትነት በከንቱ እንዳይቀር በሁሉም ዘርፎች በተለየ መልኩ ለህዝባችን ለውጥ ማምጣት አለብን ይህንንም ለማሳካት ከሁሉም ጎረቤቶቻችን ሰላም በማስቀደም ከፌዴራል መንግስት ተቀናጅተን እየሰራን ነው እስከታች የነበረው አመራር ፈርሶ በህዝቡ በቀጥታ የተመረጡ ጊዜያዊ መስተዳደር የሚመሩ አካላት ይመረጣሉ የተፈናቀሉ ዜጎች በአጭር ጊዜ ውስጥ ለመመለስ ጊዜያዊ መስተዳድሩ ከሚመለከታቸው አካላት ጋር እየሰራ መሆኑን ትጥቅ የማስፈታት ስራና የመልሶ ማቋቋም ስራ በቀጣይነት እንደተባለውና የክልሉ መንግስት ሰራተኞችም የደሞዝ ክፍያ እስከ ሴነች 30 ድረስ ይከፈላል ብለዋል በአጠቃላይ ከህዝቡ የሚነሱ ከነበሩ ብዙ ሀሳቦች ልጆቻችን አጉል መስዋዕትነት ከፍለዋል ተክደናል የልጆቻችን ልውና በአስቸኳይ ያሳውቁን አሁንም ጸባጫሪነታችሁን በመተው ወደ ልማት ምሩን ዳግም ልጆቻችን ለጦርነት አንሰጥም የሚል ይገኙበታል ተብሏል ሙሽራ ጅበው ሲሄዱ የነበሩ ስድስት ሰዎች በመኪና አደጋ ህይወታቸው አለፈ በሐረሪ ክልል ትላንትና ምሽት በደረሰው የተሽከርካሪ አደጋ የስድስት ሰዎች ህይወት ማለፉን ፖሊስ አስታወቀ አደጋ የደረሰው ትላንትና ምሽት አራት ሰዓት ተኩል አካባቢ በክልሉ ሶፊ ገብሬ ማህበር ቂሎ ተብሎ በሚጠራው አካባቢ መሆኑን የክልሉ ፖሊስ ኮሚሽነር የከፍተኛ አደጋ ምርማሪ ዋና ሳጅን ረስተ መዝሐር ገልጸዋል የሰሌዳ ቁጥር ኮድ 388036 ኦሮ የጭነት አይሱዙ ቃጭኖ ከአውዳይ ወደ ጅጅጋ በመጓዝ ላይ እንዳለ ሙሽራውን አጅበው የነበሩ የአካባቢ ኗሪ ሰርገኞችን ገጭቶ መንገዱን ስቶ በመገልበጥ አድጋው መድረሱን አስረድተዋል በአድጋው እድሜያቸው ከ20 እስከ 25 የሆኑ አጃቢ የነበሩ የሰዎች ህይወት ማለፉንና ከሟቾቹ መካከል አምስቱ ሴቶች መሆናቸውን ገልጿል በተጨማሪም በስምንት ሰዎች ላይ ከቀላል እስከ ከባድ የአካል ጉዳት ደርሶባቸው በሆስፒታል የህክምና እርዳታ እየተደረገላቸው እንደሚገኝ ዋና ሳጅን ረስተም ጠቁመዋል አደጋውን ያደረሰው የተሽከርካሪ ሾፌር ለጊዜው ከአካባቢው ሸሶ ቢያመልጥም ለመያዝ ክትትል እየተደረገበት መሆኑን ጠቁመዋል የአደጋው መንስኤ በመጣራት ላይ መሆኑን አስረድተዋል የትራፊክ አደጋን ለመከላከል አሽከርካሪዎች በፍጥነታቸው ልክ አድርገው እንዲያሽከረክሩ ዋና ሳጅን አሳስበዋል ሲል ኢዚያ ዘግቧል አዲስ አበባ ቀላል ባቡር አገልግሎት ድርጅት ሲሰጥ የነበረውን አገልግሎት እስከ ምሽቱ አራት ሰዓት ማራዘሙን አስታውቅም የአዲስ አበባ ቀላል ባቡር አገልግሎት ድርጅት ሲሰጥ የነበረውን አገልግሎት እስከ ምሽቱ አራት ሰዓት ማራዘሙን አስታውቋል በከተማ የትራንስፖርት አማራጭ በመሆኑ አገልግሎቱን ተደራሽ እያደረገ የሚገኝ የአዲስ አበባ ቀላል ባቡር አገልግሎት ድርጅቱ በተጠቃሚዎችን ፍላጎት መሰረት አድርጎ እስከ ምሽቱ ሁለት ሰዓት ሲሰጥ የነበረውን አገልግሎት እስከ ምሽቱ አራት ሰዓት ማራዘሙን ገልጿል የስራ ሰዓቱ በማራዘም የ16 ሰዓት አገልግሎት ከትላንትና ጀምሮ መስጠት መጀመሩን ለአዲስ ሚዲያ ኔትወርክ የገለጹት የድርጅቱ ተወካይ ኃላፊ ኢንጂነር ሳምራዊት አቡበከር ከተጠቃሚው በመጣ ጥያቄ መሰረት አድርጎ የስራ ሰዓት ማሻሻል ማስፈለጉን ጠቁመዋል በመሆኑም የአዲስ አበባ ቀላል ባቡር አገልግሎቱን ተደራሽ የሚያደርግባቸው አካባቢዎች ተጠቃሚ ማህበረሰብ ከትላንትና ግንቦታያ ጀምሮ መስጠት የጀምረውን አገልግሎት ተጠቃሚ እንዲሆኑ ኢንጂነር ሳምራዊት ጥሪ አድርገዋል ቦላቲኒየ የናይጄሪያ ፕሬዚዳንት ሆኖ ቃለ መሃላ ፈጸሙ ቲኒ የናይጄሪያ ኤዲሴ ፕሬዚዳንት በመሆን በአቡጃ ኤግል አደባባይ በተካሄደው ስነ ስርዓት ቃለ መሐላ ፈጽመዋል። ባለቤታቸው አዲሷ ቀዳማዊ ትመቤት ኦሉሬሚ ፕሬዚዳንት ቲኒየ ቃለ ሲፈጽሙና ሰነዶችን ሲፈርሙ ከጎኑ ቆመው ታይተዋል ከፕሬዚዳንቱ አስቀድሞ ምክትል ፕሬዝዳንት ካሽም ሸቲማ ቃለ መሀላ ፈጽመዋል በአሁግሪቱ በብዛት በህዝብ ብዛት አንደኛ በሆነችው ናይጄሪያ የፕሬዝዳንቱ በዓለ ሲመት ላይ ለመታደም ወደ 20 የሚጠጉ የአፍሪካ ሀገራት ፕሬዝዳንቶችና የሌሎች የውጭ ሀገር መሪዎች ተገኝተዋል የሩዋንዳው ፕሬዝዳንት ፖል ካጋሜ የደቡብ አፍሪካው ሲሪል ራማፎዛ እና የአልጄሪያ ፕሬዝዳንት አብጀል ማጂድ ቲቦይን እሁድ ዕለት ከገቡ መሪዎች መካከል ይገኙበታል የታንዛኒያው ፕሬዚዳንት ሳሚያ ስሉሁን ሐሰን የኮንጎ ብራዛቪል ሪፐብሊክ ፕሬዚዳንት ዴኒስ ሳሉ ንጌሶ የጊኒ ቢሳው ፕሬዚዳንት ኡማሮ ሲሶኮ ኤምቦሉ እና የሴራሎ ፕሬዚዳንት ጁልየስ ማዳ ባዮ በበዓለ ሲመቱ ላይ ታድመዋል እንዲሁም የብሩንዲው ፕሬዚዳንት ኤቫርሲቴም የቻድ የሽግግር ፕሬዚዳንት ማሃማት ደቢ የኒጀር ሪፐብሊክ ፕሬዚዳንት መሐመድ ባዞም እና የጋና ፕሬዚዳንት ናና ኦኩፎ ኦዶ በናይጄሪያ ተገኝተዋል ለዝግጅቱ ዘጠኝ ቀናት ሲቀሩት አስቀድሞ የገቡት መሪዎችም ነበሩ እንግዲህ ለዝግጅቱ ዘጠኝ ቀናት ሲቀሩትም የአሜሪካ በተጨማሪ የቻይና ባለሥልጣናት በኮሚኒስት ፓርቲ ከፍተኛ አባል የተመራሉክ ቡድን በአቡጃ ኤግል አደባባይ በተካሄደው በአለ ሲመት ታድመዋል የሩሲያ ኩባንያዎች በኢትዮጵያ የመኪና መገጣጠሚያ ማዕከል ሊገነቡ ነው የሩሲያ የመኪና አምራች ኩባንያዎች በኢትዮጵያ የመኪና መገጣጠሚያ ማዕከል ለመገንባት ማቀዳቸውን በኢትዮጵያ የሩሲያ አምባሳደር አቪጄኒ ተርኪን ገለጹ አምባሳደሩ አዝቬሽያ የቢዝነስ ጋዜጣ ጋር በነበራቸው ቆይታ በርካታ የሩሲያ ባለሀብቶች በኢትዮጵያ መዋለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው ተናግረዋል አሁን ላይም የሩሲያ ኩባንያዎች በኢትዮጵያ የመኪና መገጣጠሚያ ማዕከል ለመገንባት ለሚመለከታቸው አካላት ጥያቄ እንዳስገቡና እየመከሩ እንደሆነ ተናግረዋል በፈረንጆቹ 22 በሩሲያና በአፍሪካ ሀገራት መካከል ያለው የንግድ ግንኙነት እያደገ መምጣቱን ነው አምባሳደሩ ያመላከቱት ከኢትዮጵያ ወደ ሩሲያ ከሚገቡት ምርቶች ውስጥ የአንበሳውን ድርሻ የሚይዘው ቡና ነው ያሉት አምባሳደሩ ሩሲያ በ222 ወደ ኢትዮጵያ ከላከቻቸው ምርቶች ወደ ግማሽ በላይ የሚሆኑት ስንዴ መሆኑን ጠቁመዋል በተጨማሪም ሩሲያ የነዳጅ ምርቶችና የወረቀት ምርቶች ወደ ኢትዮጵያ እንደምትልክ አምባሳደሩ መናገራቸውን አረቱ ይዘግቧል ባለፉት ሳምንት የሩሲያ ግዛት የዱማ ሊቀመንበር ቪቻቼዝላቭ ቮሎዲን ከኢትዮጵያ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ሻገር ጋር በነበራቸው ቆይታም በኢኮኖሚ ትብብር ዙሪያ መምከራቸውም ተጠቁመዋል የኬቭ ከተማ ሰማይ በሩሲያ ጥቃት የተነሳ ምሽት ከስታርዋርስ ፊልም የቀጠለ ይመስላል ሲሉ አንድ ከፍተኛ ባለስልጣን ተናገሩም። በዩክሬን የውጭ ጉዳይ ሚኒስተር ዋና አምባሳደር አሌክሳንደር ሸርባ ያለፉት ጥቂት ቀናት ለኬቭ ነዋሪዎች በጣም አስቸጋሪ ነበረ ብለዋል በየቀኑ ምሽቶች ማለት ይቻላል ሰማዩ ከስታር ዋርስ ፊልም የቀጠለ ክፍል ይመስል ነበረ ሲሉ ተነግረዋል ነገር ግን በርካታ የሩሲያ ሮኬቶች በከተማ ውስጥ ኢላማቸውን እንዳይመቱ በመቃወሚያው ከሽፈዋል ሲሉ አክለዋል ለዚህ ደግሞ ምስጋና ለጨዋ ሀገራት ጨዋ የዓለም ሰዎች ይሁንና የሩሲያ የአየር ጥቃትን ለማክሸፍ ለሰጡን የአየር መቃወሚያ ሚሳኤል እናመሰግናለን ሲሉ ተናግረዋል በአሁኑ ጊዜ በዋና ከተማው መኖር የተለመደ ነገር ነው ያሉት ሾርባ የድሮኑ ጥቃት እናም እንቅልፍ አልባ ምሽቶች የዕለት ተዕለት እንቅስቃሴ አካል ሆነዋል ብለዋል የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ጦርነቱ ከተጀመረበት ጊዜ አንስቶ ትልቅ የተባለ የሰው አልባ አውሮፕላን ጥቃት በኬፍ ከተማ መድረሱን ተከትሎ የሀገራቸውን የሀገር መከላከያ አውድሷል ጀግኖች ናቸው ያሉት ዘለንስኪ ወታደራዊ አዛዦች ሩሲያ የጀመረችውን ኬሚካል የተባለውን ድሮኖች አብዛኞቹን ከአየር ላይ አውድመዋል ሲሉ ተናግረዋል ሩሲያ ከቅርብ ሳምንታት ወዲህ የዋና ከተማዋን መከላከያ ለመቆጣጠር በማሰብ በኬቭ ላይ የምታደርገው ጥቃት አጠናክራ ትቀጥላለች የአየር ጥቃቱ የኬቭ ከተማ የተመሠረተበትን ዓመታዊ በአል ለማክበር እየተሰናዳች የተፈጸመ መሆኑም ተሰምቷል በየካቲት 22 ዓመት ጦርነቱ ሙሉ ለሙሉ የተጀመረ ሲሆን ሩሲያ በቅርብ ጊዜያት በምትፈጽማቸው ጥቃቶች የካሚካዜ ሰዋልባ አውሮፕላኖችን እንዲሁም የተለያዩ የክሩዝ ና ባለስቲክ ሚሳይሎችን መጠቀም ጀምራለች ተንታኞች እንደሚሉት ሞስኮ ለረጅም ጊዜ ስጠብቆ ከነበረው የዩክሬን መልሶ ማጥቃት ዘመቻ በፊት የዩክሬን አየር መከላከያ ለማዳከምና ለመጉዳት ለመጉዳት ነው ስትል እየፈለገች መሆኑን የሰሞንኛ ጥቃት ማሳያ ነው ብላለች